ተመልካቾቻችን፣ አድማጮቻችን ይህ የቀዳሚት ረፋድ የደሬ ኒውስ ዝግጅት ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። በቅድሚያም ዛሬ ቅዳሜ አይደል? እስኪ ልጅ በአባቷ ምርቃት ላይ ተገኝታ ያዜመችለትን በማስቀደም እንጀምር። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፋ አርገኸኝ ባንቀልባ ጧት ማታ ሆድ ሲባባ ልጅን ስትል ተጨንቀሃል፣ ያባት ፍቅር ዋጋ ከፍለሃል፣ ማለኔ ተካሃል። አንተን ከማና ወዳድሬ ላብልጥ እንጂ አክብሬ አፍቅሬ አባቴን ከማን አላብሰኸኝ የፍቅርን ሸማ ላስተያይ ደሞ ከነማ አባቴን አንተን ከማና ወዳድሬ ላብልጥ እንጂ አክብሬ አፍቅሬ አባቴን ከማን አላብሰኸኝ የፍቅርን ሸማ ላስተያይ ደሞ ከነማ አባቴን ከማን አባቴ ነህ አለሜ ህመምህ ነው ህመሜ ሰላሜ ነህ ለኔማ በዋልኩበት ከተማ አባቴ ነህ አለሜ ህመምህ ነው ህመሜ ሰላሜ ነህ ለኔማ በዋልኩበት ከተማ። በማስከተልም በደጉ ዘመን ጉድ ጉድ ኩንታል ጤፍ እኮ 100 ብር ገባ መባሉን የሰሙት እማማ ብርቄ ለእኔ ለብርቄ ብሎ ለምን ሽብር አይገባም? እኔ እንደሆንኩ ልጆቼ በደህና ጊዜ ጫት ተስተምረውልኛል፣ አፒታይዘራቸው ተቆልፏል ማለታቸውን ነፍሱን ይማርና ተስፋዬ ካሳ ነግሮናል። ለጤፍ ዋጋ መወደድ በጫት ውስጥ መደበቅ የሚቸግር መፍትሄ ነው። ጫት ጋር የተጣበቀ ትውልድ መጨረሻው ምን እንደሚሆን ግልጽ ነውና፣ ዛሬም ጉዞአችን ወደ ብልጽግና ነው በሚባልበት ዘመን የአትክልትና ፍራፍሬው ሳይሆን የጫት ገበያው እንዴት እንደደራ ባጭሩ ይመልከቱ። ወደ ሰዓቱ አበይት ዜናዎች እንለፍ። የሶማሊያው ፕሬዝዳንት ከአብይ አህመድ ጋር አልገናኝም አሉ። ሐሰን ሼህ መሐመድ በቻይና ቤጂንግ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘት ፈቃደኛ እንዳልሆኑ መግለጻቸው ተዘግቧል። ጋሮድ ኦንላይን ከምንጮቼ አገኘሁት ብሎ እንደዘገበው ይህ ፕሬዝዳንቱ አብይን የማነጋገር ፍላጎት ማጣት የቀንዱ ፖለቲካ ስለመጎሳሰቡ ሌላ ማሳያ ነው። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በኢትዮጵያ ሕዝብ ተወካዮች ምክር ቤት በነበራቸው ቆይታ የሶማሊያው መሪ አገር ለአገር እየዞሩ ከሚከሱን ወደ አዲስ አበባ ቢመጡና ቢነጋገሩ ይሻላል ማለታቸውን አዩዝ ሀበሻ አስታውሰዋል። በጎንደር መተማ ኮኪትና ገንደኋ በመከላከያና በፋኖ ኃይሎች መካከል የተቀሰቀሰው ውጊያ ዛሬ ለ7ኛ ቀን ተባብሶ መቀጠሉን ከስፍራው የደረሰን መረጃ ያመለክታል። የፋኖ ኃይሎች ባለፈው ማክሰኞ መተማን ሙሉ በሙሉ ከተቆጣጠሩ በኋላ በራሳቸው ጊዜ ወጥተው የነበረ ቢሆንም በድንገት ዳግም ወደ ከተማዋ በመግባት ጥቃት መክፈታቸው ነው የተሰማው። በተለይ በትናንትናው ዕለት በመተማ በተደረገ ውጊያ ብዛት ያላቸው የመከላከያ ኃይሎች ሰለባ መሆናቸው ተነግረዋል። ከመከላከያ ኃይሎች ጋር ትንቅንቅ እያደረጉት ያሉትም በአማራ ፋኖ ጎንደር እዝ የአጣናው ዋሴ ክፍለ ጦር፣ የአርበኞች ክፍለ ጦር እና የካራ ማራ ክፍለ ጦር አባላት በመቀናጀት ነው ተብሏል። መተማ ዮሐንስን ጨምሮ የኮኪትንና የገንዳዋ ከተሞችን ለማስለቀቅ በከፍተኛ ደረጃ ታጥቀው ወደ ስፍራው ካቀኑት የመከላከያ ኃይሎች መካከል በመቶዎች የሚቆጠሩት ሕይወታቸውን ማጣታቸው ነው የተነገረው። ከጥቃቱ ከተረፉት ኃይሎች መካከል ገሚሶቹ ወደ ሱዳን፣ ቀሪዎቹ ደግሞ ወዳገኙት አቅጣጫ ማምለጣቸው የታወቀ ሲሆን ወደ ሱዳን የገቡት ለሱዳን መንግስት መሳሪያቸውን እንዳስረከቡ ሱዳን ትሪቢዩን ዘግበዋል። ከሶስት ቀን በፊት ወደ ሱዳን የሚያስገባውን የመተማን አውራ መንገድ የዘጋው የሱዳን መንግስት በትናንትናው ዕለትም ሌሎች ሁለቱን ሀገራት የሚያገናኙ መጋቢ መንገዶችን
መዝጋቱን አስታውቋል። ከቀናት በፊት ዋናዎች ወደ መተማ ሲገቡ በነቂስ በመውጣት ደማቅ አቀባበል ያደረገላቸው የመተማ ከተማና አካባቢው ማህበረሰብ ምግብ ከማቅረብ ጀምሮ የተለያዩ ድጋፎችን በማድረግ ከፍ ያለ ተሳትፎ ማድረጉን አመራሮቹ ተናግረዋል። የመተማና አካባቢውን ውጊያ አስመልክቶ ወዳለፉት ቀናት ሱዳን ትሪቢዩንን ጨምሮ ሌሎች ዓለም አቀፍ መገናኛ ብዙሃን በተከታታይ እየዘገቡት ቢሆንም የኢትዮጵያ መንግስት ወይም የመከላከያ ሚኒስቴር እስካሁን የሰጠው ምንም መግለጫ የለም። በተመሳሳይ ዛሬ ማለዳ የብርጋዴር ጀነራል ውባን ታባተ ብርጌድ ተዋጊዎች የስቴ ከተማን ሲቆጣጠሩ በከተማዋ ነዋሪዎች ደማቅ አቀባበል እንደተደረገላቸው አሁን ከስፍራው የደረሰን መረጃ ያመለክታል። በከተማዋ ከትናንት ጀምሮ ከባድ ውጊያ ሲደረግ ውሎ ያደረ ሲሆን በዛሬው ዕለት የውባን ታባተ ልጆች ከተማዋንና አካባቢውን ሙሉ በሙሉ መቆጣጠራቸውን ነዋሪዎቿ ገልጸዋል። በአሁኑ ሰዓት ከከተማዋ ነዋሪዎች ጋር ህዝባዊ ስብሰባ ያደረጉ ሲሆን ከቅርብ ጊዜ ወዲህ በጎንደር ቀጠና እያቆጠቆጠ ያለውን የዝርፊያና እገታ ወንጀል ለማጥፋት በሚያደርጉት ጥረት ማህበረሰቡ አብሯቸው እንዲሰለፍም ጥሪ አቅርበዋል። አጠቃላይ ከትናንት ጀምሮ እስከዛሬ ድረስ በደቡባዊ ጎንደር ቀጠና ከስድስት በላይ ወረዳዎች በፋኖ እጅ ገብተው ማደራቸው ነው የተመለከተው። እነሱም እስቴ፣ ስማዳ፣ ሰዴ ሙጃ፣ ታሽጋይንት፣ እብናትና አንዳቤት ናቸው። በየወረዳዎቹ ከህዝብ ጋር የሚደረገው ስብሰባና መዋቅር የመዘርጋቱ ስራም በአስቸኳይ ተጀምረዋል ብለዋል አመራሮቹ። ወደ ወሎ ስንሻገር በሰሜን ወሎ ዞን የተለያዩ አካባቢዎች በመከላከያና ፋኖ ኃይሎች መካከል ትናንት ያገረሸው ውጊያ አሁንም ተባብሶ እንደቀጠለ ነው። በዞኑ ዋና ከተማ በወልዲያ ዙሪያ የፋኖ ኃይሎች ጥቃት መክፈታቸውን ተከትሎ ባገረሸው ውጊያ ወልዲያ ከተማ በአማጽያኑ እጅ ልትገባ ነው የሚል ስጋት ያደረበት መከላከያ በድሮንና በጦር ጄት የታገዘ የአጸፋ ውጊያ መጀመሩ ነው የተነገረው። ትናንት ከቀትር ጀምሮ የወልዲያና አካባቢው ሰማይ በጦር ጀቶችና ድሮኖች ሲናጥ መዋሉን የአካባቢው ነዋሪዎች ለዝግጅት ክፍላችን ተናግረዋል። ከዚህም ባሻገር የፋኖ ታጣቂዎች ወደ ከተማዋ ቢገቡ አንድ ላይ አብረው በመከላከያ ላይ ችግር ይፈጥራሉ ተብለው የተጠረጠሩ በርካታ የባጃጅ ሾፌሮች በመከላከያ አባላት መገደላቸውን የአይን ምስክሮች ተናግረዋል። በዛሬው ዕለትም በዞኑ በተለያዩ ወረዳዎች የሚደረገው ውጊያ ለሁለተኛ ቀን ተባብሶ በመቀጠሉ በአዲስ ዓመት ዋዜማ ከፍተኛ ስጋት ላይ መውደቃቸውን የወልዲያ ከተማ ነዋሪዎች ለዝግጅት ክፍላችን ጨምረው ተናግረዋል። ለሁሉም የመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ የሚያመላክት መንግስታዊ ሰነድ ይፋ ሆኗል። ይህ በፋይናንስ ሚኒስቴር እና በሲቪል ሰርቪስ ኮሚሽን በኩል ተጠንቶ የቀረበው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ መቅረቡም ተመልክተዋል። ረቂቁን ሚኒስትሮች ምክር ቤት ካጸደቀው በኋላ ለህዝብ ተወካዮች ምክር ቤት የሚቀርብ ይሆናልም ተብለዋል። ሰነዱ ለሚዲያ ተቋማት፣ ለመከላከያ ሰራዊት አባላት፣ ለፌደራል ፖሊስ፣ ለክልሎች፣ ለብሔራዊ መረጃና ደህንነትና ይመለከታቸዋል የተባሉ የተለያዩ ተቋማት ተልከዋል። እጅግ አሳዛኙ ነገር ለአብዛኛው አማካይ የመንግስት ሰራተኛ የአንድ ሺህ ብር የደሞዝ ጭማሪ ይደረግ ነው የሚል ወሬ መሰራጨቱን ተከትሎ ገና ጭማሪው ተግባራዊ ሳይሆን በአዲስ አበባ የቤት ኪራይ ዋጋ እስከ 2000 ብር ጭማሪ አሳይቷል መባሉ ነው። ይህ ማለት ጭማሪው ቤት ተከራይቶ ለሚኖረው ለዝቅተኛውና ለመካከለኛው ሰራተኛ በሌሎች ፍጆታዎች ላይ የሚደረጉትን ጭማሪዎች ሳያካትት ለቤት ኪራይ እንኳ አይሆነውም ማለት ነው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛ የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ተናገሩ። የውጭ ጉዳይ ሚኒስትሩ ሐማስና እስራኤል ያልተስማሙባቸው ነጥቦች ጦርነቱን ከማስቆምና ስምምነት ላይ ከመድረስ የሚያግዱ አይደሉም ብለዋል። ሁለቱ ተዋጊዎች ልዩነታቸውን በማጥበብ ስምምነቱን እንዲያጠቃልሉ የጠየቁት የውጭ ጉዳይ ሚኒስትሩ ስምምነቱ ሳይፈረም አንድ ቀን ባለፈ ቁጥር የተፈጻሚነቱን ውጤታማነት እድል እየቀነሰው ይገኛል ብለዋል። አንቶኒ ብሊንከን በትናንትናው ዕለት በሄይቲ የነበራቸውን ይፋ የጉብኝት ካጠናቀቁ በኋላ ለጋዜጠኞች በሰጡት መግለጫ እስራኤል ጦሯ እንዲቆይ በምትፈልግባቸው የድንበር ስፍራዎች ላይ ሁለቱ አካላት ያላቸውን ልዩነት የሚያጠቡ ከሆነ ስምምነቱ እውን የሚሆንበት እድል ሰፊ ነው ብለዋል። በተጨማሪም በመጪዎቹ ቀናት ከኳታርና ግብፅ ጋር በመሆን ቀሪ ጉዳዮችን መፍታት የሚያስችሉ የመፍትሄ ሀሳቦችን ለሁለቱ ተዋጊዎች እንደሚያቀርቡ ነው የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የብሊንከን ንግግር ትክክለኛ አይደለም በሚል አጣጥለውታል። በትናንትናው ዕለት ከፎክስ ኒውስ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትር ኔታንያሁ የውጭ ጉዳይ ሚኒስትሩ በተናገሩት መጠን ለስምምነት የቀረበ ድርድር አልተካሄደም ብለዋል። ኔታንያሁ ፊላደልፊያ ከተባለው 14 ኪሎ ሜትር ከሚረዝመውና የጋዛ ሰርጥን ከግብፅ ጋር ከሚያዋስነው ድንበር ወታደሮችን አላስወጣም በሚለው አቋማቸው አሁንም እንደጸኑ ናቸው። ጠቅላይ ሚኒስትሩ በሰየሟቸው የእስራኤል ተደራዳሪዎችና በአሜሪካ ጭምር ስምምነት ላይ እንዳይደረስ ዋና እንቅፋት ከሆነው ከዚህ አቋማቸው እንዲለሳለሱ ቢጠየቁም አሁንም የመለሳለስ አዝማሚያ አላሳዩም ነው የተባለው። ሐማስ በበኩሉ የእስራኤል ጦር ከጋዛ ምድር ሙሉ በሙሉ ለቆ የማይወጣ ከሆነ የተኩስ አቁም ስምምነቱን እንደማይፈርም በተደጋጋሚ አስታውቋል። በዚህ ሳምንት ቱርክና 5 የአረብ ሀገራት
የእስራኤል ጦር በጋዛ ድንበር አካባቢዎች መቆየቱን እንደሚቃወሙ አቋማቸውን ይፋ አድርገዋል። የአሜሪካው ፕሬዚዳንት ጆ ባይደን በግንቦት ወር ያቀረቡትና በሶስት ዙር ተግባራዊ ይደረጋል የተባለው የተኩስ አቁም ስምምነት ሀሳብ በተደጋጋሚ ለድርድር ቢቀርብም ወደ ፍጻሜ መቅረብ ተስኖታል። ተመልካቾቻችን፣ አድማጮቻችን ስትከታተሉት የነበረው የሰዓቱ የደኒውስ መረጃዎች እነዚህ ነበሩ። ለትክክለኛ ለወቅታዊ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ደኒውስን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም በአንድነት በሞገስ በነጻነት በፍቅርና በክብር ለዘላለም ይኑር።